ቅዱስ አህዱ አምላክ አሚን እንደምን አመሻችው እንደምን ምህረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የእግዚአብሔር ቤተ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንጀምራለን የሐዋርያት ስራ ምዕራፍ 20 ከቁጥር 28 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን በገዛ ደግሞ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ስለዚህ ሶስት ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ ሁሉን ያዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናሃለን ቤታችንን የሰራህልን ኑሯችንን ያቃናህልን የልጅነት ዘመንን ወደ ጎልማሳነት ዘመን የለወጥክልን እግዚአብሔር እናመሰግንሃለን እንደ ቸርነትህ እንደ ምህረት ታላቅነት ለሕይወታችን አስተዳዳሪ ባለቤት ሹመኛ ባለ አደራ ልትሆናት ከኛ ጋራ ስለሆንክ በእውነት ተመስገን ጌታ እግዚአብሔር ሆይ እንደ ቸርነትህ አዲስ ዓለም አዲስ ቤተሰብ አዲስ ሕይወት የሆነችውን ቅድስት ቤተ ክርስቲያንን ስለሰጠህን እናመሰግንሃለን በእርሷ ያንተን ድምፅ ሰምተናል መልክህን አይተናል በእርሷ ከአንተ ልጅነትን ተቀብለናል ቅዱስ ስጋህን ክቡር ደምህን ወስደናል። ስለ ቅዱስ ቤተ ክርስቲያን እናመሰግንሃለን ስምህ በምድሪቱ ላይ የተጠራው የማያምኑ ያመኑት የተወለዱ በማለዳው ወደ አንተ የተሰበሰቡት በቤተ ክርስቲያንህ በኩል ነውና በምድር ላይ በተልእኮ በተጋድሎ ስላለች ቤተ ክርስቲያን ምስጋና እናቀርብልሃለን ለሊትና ቀን በመትጋት ስለሚያገለግሉ አገልጋዮች በእምባ ስለ ሕዝብ ስለሚማልዱ አባቶች ስለ ህዝብ መመለስ በእውነት ስለሚጮሁ ጉበኞች የህዝብ ታዳጊዎች የትውልድ ባለ አደራዎች እናመሰግንሃለን ተወዳጅ እግዚአብሔር ሆ እያንዳንዳችንን በሚያስፈልገን መጠን አቤቱ ባርከን ጸጋህ በሕይወታችን ይትረፍ መንገዳችን ከአንተ ጋር ብርሃን ይሁን የልቦናችንን መሻት እንደ መሻት ፈጽምልን የሚያውከንን ከህይወት ከኑሯችን ከአገልግሎት ከዘመናችን ሁሉ ቁረጥልን እንደ ቸርነትህ እንደ ምህረት ታላቅነት ሀገራችን ኢትዮጵያን ጽኑ በሆነው በአንተ ሰላም ባርክልን ረሃብን በበረከት ሁከትን በሰላም መለያየትን በአንድነት ጭንቀትን በመጽናናት ለውጥልን ጌታ ሆ የተከፈተ ደጃፍ ለሀገራችን ለኢትዮጵያ እዘዝላት ጨለማው ሁሉ በወጋገን ይለወጥላት ጌታ እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረቱ በመካከላችን ትሁንልን በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ የእግዚአብሔር ቤተ ክርስቲያን የሚል ነው እግዚአብሔር በዚህ ምድር ላይ ቤተ ክርስቲያን አለችው ቤተ በምድር ያለች የክርስቶስ አካል ናት አካለ ወልድ ተብላ የምትጠራ ናት እግዚአብሔር ከፍጥረቱ ሁሉ ጋር በመፍጠር ከሀሊነቱ ግንኙነት አለው በአዳኝነቱ ግን ግንኙነት ያለው ከቤተ ክርስቲያን ጋር ብቻ ነው ቤተ ክርስቲያን የእግዚአብሔር ኤምባሲ ናት ኤምባሲ በሌላ ሀገር ላይ ያለ የመንግስቱ ተጠሪ እንደሆነ ሁሉ በምድር ላይ ያለች የእግዚአብሔር የመንግስቱ ተጠሪ ናት አገልጋዮቿም አምባሳደሮች ተብሎ ይጠራሉ መልእክተኞች ተብለው ይጠራሉ እንደ ተብለው ይጠራሉ ምስለኔዎች ተብለው ይጠራሉ ቤተ ክርስቲያን በምድር ላይ ያላት ተልእኮ ሰላምን መስበክ ነው ሰላም የዓለም ረሃብ የቤተ ክርስቲያንም ስብከት ነው አለሙ ሰላምን ይፈልጋል የሰላሙን ባለቤት ግን አይፈልግም ጌታ ረስቶ ጌትነትህ እንደተባለው የሰላሙን ጌታ ረስቶ ሰላም መሆን አይቻልም ያረፈደው ደስታ እንዲያመሽ ከፈለግን እግዚአብሔር ያስፈልገናል የዋለው ደስታ እንዲከርም ከፈለግን እግዚአብሔር ያስፈልገናል ለዚህ ነው ራሱ ባለቤቱ ደስታችሁ ሙሉ እንዲሆን በስሜ ጸልዩ ለካ በዚህ ዓለም ላይ ሀዘን ብቻ አይደለም ከፊል ደስታም አለ ማለት ነው ሀዘን የሚጎዳውን ያህል ከፊል ደስታ የበለጠ ይጎዳል ከፊል ደስታ ምንድን ነው ካልን እየሳቅን ማልቀስ ነው ከፊል ደስታ ምንድን ካልን ገንዘብ አግኝቶ ገንዘብ መመኘት ትዳር ይዞ ትዳር መመኘት ልጅ አግኝቶ ልጅ መመኘት ያለን ነገር ሁሉ ያለን የማይመስለን እሱ ከፊል ደስታ ነው ከፊል ደስታ ከእጦት በላይ የማሰቃየት አቅም አለው ቤተ ክርስቲያን ሰላምን ትሰብቃለች። ቤተ ክርስቲያን በምድር ላይ የክርስቶስን እርራሄ የምታንጸባርቅ ናት አለሙ ወደ ቤተ ክርስቲያን የሚመጣው በአለም የሌለው ነገር ሲገኝ ብቻ ነው አለሙ በጭካኔ ተይዟል የረራሄ ስራ በቤተ ክርስቲያን ካለ ይመጣል ስራችን ያሰናከላቸውን ስብከታችን አይመልሳቸው ስለዚህ ቤተ ክርስቲያን ምንድናት ካልን እግዜር በምድርናት ማለታችን ነው ክርስቶስ ማን ነው ብሎ አለሙ ሲጠይቅ ልክ እንደ ክርስቲያኖች መባል አለበት ንጹሕ መስታወት ብርሃንን ሳይቆጥብ እንደሚያስተላልፍ ልባችን ንጹሕ ሲሆን የክርስቶስን ብርሃን ለዓለም እናስተላልፋለን እግዚአብሔር አምላክ ለቤተ ክርስቲያን ይጠነቀቅላታል ስለዚህም ጳጳሳትን ቀሳውስትም ዲያቆናትን ወንጌላውያንን ሹሞላታል ቤተ ክርስቲያን ለእግዚአብሔር የአይኑ ናት እናንተንም ሚነካ ለ ነብዩ ዘካርያስ እናንተንም የሚነካ የአይኑን ብሌን እንደሚነካ ነው ቤተክርስቲያን የእግዚአብሔር የአይኑ ናት። የአይን ብሌንን እንኳን ለጠላት ለወዳጅም እንኳን ለወዳጅ ለገዛ እጃችን አናምነውም እጃችሁን አንስታችሁ ወደ አይናቸሁ አስቀርቡ ተጨፈናላቸው እግዚአብሔር ቤተ ክርስቲያንን ለማንም የማያምናት ናት የምእመን ነፍስ ለማንም የማያምናት የእግዚአብሔር ውድ ናት በዚህ ዓለም ላይ ብዙ ጥያቄዎች ብዙ ችግሮች ብዙ ጣውረዶች ብዙ እንቆቅልሾች ብዙ ሰንሰለታማ የሆኑ ጭንቀቶች ቢኖሩብንም ደስ የሚለን ነገር እኛ የሰው ሳይሆን የእግዚአብሔር እዳነን እኔ የሰው ሳይሆን የእግዚአብሔር እዳነኝ ማለት በእውነት ትልቅ ዝማሪያችን ነው ቤተ ክርስቲያን ሕያው መንጋናት ስለዚህም ቅቡአን በመንፈስ ቅዱስ የሆኑ ጳጳሳት ይጠብቋታል የማይታየው መንፈስ ቅዱስ በሚታዩ እረኞች በኩል ምእመናንን ይጠብቃል ያ ኢትዮጵያዊ ጃንደረባ የምታነበውን ታስተውለዋለህን በተባለ ጊዜ የሚመራኝ ሳይኖር አለ ትጉህ አንባቢ ጥሩ ተርጓሚ ይላክለታል ባይገባችሁም መጽሐፍ ቅዱስን አንብቡ እግዚአብሔር መልካም ተርጓሚ ይልክላችኋል መጽሐፍ ቅዱስ በመነበቡን በረከት ነው በመደመጡ ሰላም ነው የሚመራኝ ሳይኖር መጽሐፉን ለመረዳት የሚመራ ካስፈለገ መጽሐፉን ለመኖር የሚመሩ እረኞች ያስፈልጋሉ መጽሐፉን ለመረዳት የሚመራ መምህር ካስፈለገ መጽሐፉን ለመኖር የሚመሩ እረኞች ያስፈልጋሉ ታዲያ የረኛ ጠባይ ምንድን ነው ዛሬ የረኛን ጠባይ ለማየት እንሞክራለን በእውነት በገጠሩ የምናያቸው እረኞች ሰላም አላቸው ግንድሆች ናቸው በመንፈሳዊው ዓለምም ያሉ እረኞች ድሆች ናቸው ጸጋ በስቶላቸዋል ነገር ግን በምድራዊ ነገር በእጦት የሚሰቃዩ ናቸው ስድስቱ ቃላተ ወንጌል የሚፈጸምባቸው መንፈሳውያን እረኞቻችን ናቸው የተራቡ ናቸው በዚህ ይገባል ኤልያስን የሰራብታ መበለት ከትርፏ ሳይሆን ከጉርለቷ መገበችው ቤቷ ስለ እግዚአብሔር ነቢይ ተባረከ እግዚአብሔር ሰዎች እቤታችሁ ሲገቡ የማያልቅ በረከት ከሰማይ ይፈስላቸዋል ልጆቻችሁ ምግብ ቤት ገብተው ላዘዙት ምግብ ከፋዮች እናንተ ናችሁ ለአገልጋዮቹ የሚከፍል እግዚአብሔር ነው ይሄ የሚፈጸመው ግላማኞች ነው በእውነት የእግዚአብሔር አገልጋይ ነው ብለን ስንቀበል እግዚአብሔር መቀበላችን ነው እናንተን የሚቀበል እኔን ይቀበላል ብሏልና የእግዚአብሔር አገልጋዮች የማንም ምድ አደሉም እንደውም የበረከት መነሻ ናቸው የሱነም ሴት በግድ ቤት የግባ ብላንጀራ ቀረበችለት ለኤልሳ እግዚአብሔር በልጅ ባረካት ልጇ በሞት ሲለያት እንደገና በትንሳ ያስረከባት እግዚአብሔር በአንድ ነገር ተደጋጋሚ ተአምር ያሳያል መካንነትን ሽሮ ልጅ ሰጣት የተወለደው ልጅ ሲሞት እንደገና አስነስቶ ሰጣት ሞት መጨረሻ ነው የሚባለው ለዚህ ዓለም ጠበብቶች ነው ለእግዚአብሔር ግን ሞት የስራው መጀመሪያ ነው አሁ አገልጋዮች የተራቡ ናቸው እረኞች የተራቡ ናቸው የተጠሙ ናቸው እንግዳ ናቸው ሁል ጊዜ እንደ እንግዳ ነው የሚታዩት የእግዚአብሔር አገልጋዮች ሁልጊዜ እንግዶች ናቸው እንግዳ ሰው ነው ሁልጊዜ የሚያዩት በመንፈሳዊው ዓለም የሚጸና ጥቂት ስለሆነ ይልቁንም በእኛ ዘመን መንፈሳዊ ቅልውጥ ስለበረከተ ሁልጊዜ እንግዶች ናቸው እንግዳ ፊት ነው የሚያዩት ይሄ ብቻ አይደለም ምስረኞች ናቸው ያንን ቤተ ክርስቲያን እንዲጠብቅ ያንን አገልግሎት ላይ ተተክሎ ለአመታት እንዲኖር የማይታይ ገመድ አስሮ ይዞታል እሱ የእግዚአብሔር ፍቅር ይባላል ታማሚ ናቸው ክርስቶስ በልባችሁ እስኪሳለ ምጥ ይዞኛል አለ በአለም ላይ ከፍተኛ የሆነ ህመም ካለ ያጥንት ስብራትና ምጥ ነው ምጥ ይዞኛል አለ በአለም ላይ ትል ትልቁ ህመም ይሰማኛል አለ ክርስቶስ በልባቸው እስኪሳል ድረስ ስለዚህ እረኛው የእግዚአብሔር አገልጋይ ታማሚ ነው ታምሜ ጠይቃችሁኛል የሚለው እሱን ይመለከታል የታረዘ ነው ያ እረኛ ብጫቂ ልብስ እንደሚለብሱሉ የእግዚአብሔር አገልጋዮች የታረዙ የተቸገሩ ናቸው ስድስቱ ቃላተ ወንጌል ይፈጸምባቸዋል ስድስቱን ቃላተ ወንጌል በሙላት የምናገኘው የእግዚአብሔር አገልጋዮች ላይ ነው እነርሱ ላይ ልንፈጽመው እንችላለን ዛሬ የእረኛን ጠባይ ነው የምናየው ሰላሳ ጠባያትን እንዘረዝራለን የመጀመሪያ እረኛ ጠንቃቃ ነው ትዛዙም እንዲህ ይላል እናንተን ይላል መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ ለቤተ ክርስቲያን እረኛ የሚሾም ሌላ አካል አይደለም መንፈስ ቅዱስ ነው መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ የረኛ የመጀመሪያ ጠባዩ ጠንቃቃነት ነው የሚጠነቀቀው ለራሱም ነው እምነቱ እንዳይደክም በሚያዝል ህዝብ እንዳይዝል ጠንቃቃ መሆን አለበት ደጋግመን እንደተናገር ነው ሙሴ ተጥሪው የተሰናከለው በመራው ህዝብ ነው ሞገደኛ ህዝብ ራሱ ቀርቶ መሪውንም እበረሃ ላይ የማስቀረት አለው። እኛም አንተኛ ሰውም ማናስተኛ የሚል መዝሙር ታውቃላችሁ እኛም አንገባ ሰው አናስገባ የሚባልም አለ የማይገቡ ሌላውንም የሚያስቀሩ ብዙ አሉ ስለዚህ እረኛ ጠንቃቃ መሆን አለበት ሰይጣን ነፍሱን እንዳያጠምድ እንቃቃ መሆን አለበት ነፍሶችን ማዳን ማለት ከሲኦል ሰዓት ማውጣት ማለት ነው ከሲኦል ሰዓት ነፍሶችን የሚያመላልስ ሰው ወላፈኑ አይንካኝ ቢል ነው ስለዚህ ከመከራ ከፈተና የተነሳ ተስፋ እንዳይቆርጥ መጠንቀቅ አለበት ደግሞም የእኛ ድርሻ መትከል ማጠጣት ነው ማሳደግ የእግዚአብሔር ነው ህዝቡ ለምን አላደገም አይመለከተንም ጋኖቹን ሙሏቸው አለ አገልጋዮቹ ጋኖቹን ሞሉ ድርሻቸው ውሃ መሙላት እንጂ መለወጥ አይደለም ወደ ወይን ጠጅ የሚለውጠው ባለቤቱ ነው ስለዚህ አገልጋዩ ስለ መንፈስ ቅዱስ ሆኖ በመንፈስ ቅዱስ ቦታ ቆሞ በህዝቡ ተስፋ ሊቆርጥ አይገባውም እግዚአብሔር ተስፋ ያልቆረጠበት ህዝብ ላይ ተስፋ መቁረጥ አይገባውም ጠንቃቃ መሆን አለበት በሕይወታችን ጠንቃቆች መሆን ያስፈልገናል በሕይወታችን ጥንቃቄን የመንፈሳዊነት ዘይቤ ማድረግ ይገባናል ልብ አድርጉ እንደ በጎች በተኩላዎች መካከል እልካችኋለሁ ነው ያለው ተኩላ አልቁ አደለም በጉ የተሰማራው ተኩላውም አለ በጎቹም አሉ ስለዚህ ጠንቃቆች መሆን ይገባናል ልዩ ልዩ ተቃውሞ ሊነሳብን ይችላል በሁሉ የሚደግፉን ቤተሰቦቻችን በክርስትናችን በንስሐ ህይወታችን ተቃዋሚዎቻችን ሊሆኑ ይችላሉ ጠንቃቃ መሆን አለብን እንፋስ ፊት የተለኮሰ ሻማ ጥንቃቄ ይፈልጋል ወሬና ውዥንብር በበዛበት አለም ላይ ከንቱ ዜና በበዛበት አለም ላይ ለሰማነው ነገር መጠንቀቅ ያስፈልጋል ሰይጣን በማን ተስፋ እንደሚያስቆረጠን አናውቅም በወዳጆቻችን የእኔ በምንላቸው ብዙ ተስፋ በጣልንባቸው ተስፋ ሊያስቆረጠን ይችላል ልብ አድርጉ ሰይጣን የስምንት ሺህ ዓመት የውጊያ ልምዳለሁ እናንተን በማን እንደሚያገኛቸው ያውቀዋል ጠንቃቃ መሆን ይገባናል ሰይጣን ተስፋ በመቁረጥ ተስፋ በማስቆረጥ ሰይጣን የቤታችሁን ደጃፍ ሲያንኳኳ ከፈት አድርጉና ኬት መጣ ከአንተ ቀድሞ ከክርስቶስ ክርስቶስ ብላችሁ መልሱለት ክርስቶስ ባለበት ሰይጣን ሊኖር አይችልም አገልጋይ እረኛ ጠንቃቃ መሆን አለበት ለመንጋው መጠንቀቅ ያስፈልጋል ለመስቀልና ለጥምቀት ሲመጣ ብቻ ከሆነ የምናገኘው ሲጠመቅ በአርባ በሰማኒያ ቀንና ሲሞት ለመሰናበሻ ጸሎት ከሆነ የምናገኘው ጠንቃቆች አልሆንም ዛሬ ቤተ ክርስቲያንን የሚያቃጥሉ ወጣቶች ያልተሰበኩ ወጣቶች ናቸው ያለማስተማርን እዳ ዛሬ ቤተ ክርስቲያን እየተሸከመች ነው ያለችው ያላስተማሩት ትውልድ ጠላት ነው እምናስተምረው በሰላም ወጥቶ ለመግባትም ነው ማስተማር ውለታ እንዳይመስላችሁ ማስተማር ባለሀገር ባለቤተ ክርስቲያን ለመሆን ብለን የምናደርገውም ነው በሀገራችን ትልቁ ባላጋራችን ድንቁርና ነው አለመማር ነው ቃለ እግዚአብሔርን አለማወቅ ነው መንግስት ሁሉ ህገ መንግስት አለው እግዚአብሔር መንግስት ነው ህገ መንግስት አለው መጽሐፍ ቅዱስ ይባላል ገመንግስቱ የማያውቅ ምእመን ነው ያዝ ነው ሊያነብ አይደለም በሚያነብ ሰው የሚደነግጥ ምእመን ያዝ ነው የሚያስደነግጥ የትኛው ነው ወገኖቼ መጽሐፍ ቅዱስ ማንበብ ነው የሚያስደነግጠው ስመ እግዚአብሔር ኢየሱስ ክርስቶስን መጥራት ነው የሚያስደነግጠው አለማንበብና የሞተልንን ጌታ አውቀን አለመመስከር አለመተረክ አለመስበክ አለመኖር ንስ አለመግባት እሱ ነበር የሚያስደነግጠው ክብርና ነውር ቦታ ከተለዋወጡ አዙሪት ውስጥ ነው ያለ ነው ወጣቶቻችን መጽሐፍ ቅዱስ ይዘው መሄድንም የሚያሳፍራቸው ወይስ ደግሞ አንዲት ተቃራኒ ነገር ይዘውንም መሄድ ነው የሚያስደነግጣቸው በፋሽን እየኮራ በክርስቶስ የሚያፍርት ውድድ ከያዝን አማኝ አይደለም ወገኖቼ አማኝነቱን በህይወቱ ይግለጥ እንጂ እኛ ልናምንለት አንችልም የቤተ ክርስቲያን መዝገብ እያወቃቸው ከሰማይ ግን የተፋቁ ሊኖሩ ይችላሉ የንስሐ ህይወት ያስፈልጋል እግዚአብሔር ጋራ የምንገናኘው በእውነት ነው አዎ ለመንጋው ጠንቃቃ መሆን ይገባናል የግብፅ ቤተ ክርስቲያን በመከራ ውስጥ ስላለች ለመንጋዋ ዋጋ አላት እያንዳንዱ ምእመን ከቤቱ ሲወጣ ለሰማዕትነት ተዘጋጅቶ ነው የሚወጣው አንድ ሁድ ከቀረ ንሳ አባቱ ለምን ቀረ ሁለተኛ ሁድ ከቀረ የደብሮ አለቃ ሶስተኛው ከጠየ ከቀረ ጳጳሱ በአራተኛው ፓትርያርኩ ቤቱ እንደሚመጡ ስለሚያውቅ ቤተክርስቲያን ይመጣል የግብፅ ምዕምን የኮፕቲክ ቤተክርስቲያን አማኝ ደሞዙ አይደለም በሚቀጥለው ወር ተጨማሪ ክፍያ ካለው ለቤተ ክርስቲያን ያሳውቃል ምክንያቱም ቤተ ክርስቲያን ከወደፊት ገበያዋ አንጻር እንድታቅድ ነው ኢትዮጵያ ውስጥ እኮ ሚስትና ቤተ ክርስቲያን የባልና የመመን ደሞዝ ያቁ ስንጠነቀቅ እንደዚህ መሆን ይገባዋል እረኛ ጠንቃቃ መሆን አለበት ልብ አድርጉ እነኚህ ጥንታውያን አብያተ ክርስቲያናት በዓለም ላይ ያለውን ትልቁን ክፍያ ነው ለቀሳ ውስጥና ለጳጳሳት የሚከፍሉት ምክንያቱም ከሰው እንዳይከጅሉ መስጠት እንዲችሉ ስጡ የሚል ሰው መስጠት አለበት እኛ ጋ እኮ የአገልጋይነት መስፈርቱ ድህነት ነው የተቦጫጨቀ መልበስ ነው መቆሸሽ ነው መስፈርቶቻችን ሁሉ ጥሩ አይደሉም ዋን በፈጠረ ጌታ ምናምን ከሆነ መጽዳት አለበት መቆሸሽ ሃይማኖተኝነት አይደለም ስንፍና ነው ስንፍና ነው አዎ ለምእመኑ ጠንቃቃ መሆን ይገባናል ምእመኑም ለአባቶቹ ጠንቃቃ መሆን ይገባዋል ወገኖች ብዙ አብያተ ክርስቲያናት የአብያተ ክርስቲያናቱ ንብረት የሆኑ አውሮፕላኖች አሏቸው ነፍስ እኮ ለማዳን በአውሮፕላን በረን ከደረስንም ጥሩ ነው ቤተ ክርስቲያን ብትገዛ ሰልፍ አይወጣም ምን አይነት ቅንጦት መጣብን አይባልም ምርጡ ለህፃናት ምርጡ ለሴቶች ሳይሆን ምርጡ ለእግዚአብሔር ነው አማኝ ማለት ይሄ ነው አቤልን ጻድቅ ያደረገው ምርጡን ለእግዚአብሔር በማለቱ ነው ወገኖቼ አቤል አንድ ቀን ሰው እኮ ያቅም የስብከት ዘዴ አልተማረም። በመስዋይቱ ግን እስካሁን ይናገራል የሚለው እስከ አምስት ሺህ እስከ ስምንት ሺህ ዓመት መናገር ይቻላል ምርጡን ለእግዚአብሔር በመስጠት የተመረጠ ነገር ካገኛችሁ ለእግዚአብሔር አድርጉት የተመረጠ ነገር ካገኛችሁ ለእግዚአብሔር ቤት መዋል አለበት አባቶቻችን ሁሉ የተባረኩት በዚህ መንገድ ነው ሁለተኛ እረኛ ማልዶ ይነቃል ይሄ በገጠር ያለው ምረኛ ካህኑም ማልደው የሚነቁ ናቸው ማልዶ መንቃት ምንድነው በቀኑ ጅማሬ ብቻ አይደለም በአለምና በሁኔታዎች አካሄድ ማልዶ መንቃት ይገባል ሀገር ወዴት እየሄደ ነው ማልደን መንቃት አለብን ትውልድ ወዴት እየሄደ ነው ማልደን መንቃት አለብን ትልቁ ችግራችን ጊዜ እየቀደመን ነው ጊዜ እየቀደመን ነው ትልቁ ችግራችን ማልዶ መንቃት ይገባል ማልደን ብንነቃ ኖሮ የጠፉት ጥፋቶች አይሆኑም ነበረ ትላንት ያባረር ነው ወጣት ነው ዛሬ ሀገር እያወቀ ያለው አዎ ወገኖቼ ማልዶ መንቃት ይገባል እረኛ ማልዶ ይነቃል ሶስተኛ ፍላጎትን ያውቃል እረኛ ሶስተኛ ምን ያውቃል ፍላጎትን ያውቃል በጎቹ ምን እንደሚያስፈልጋቸው ያውቃል አሁን ለም ለምለምሳር ነው አሁን ጥሩ ውሃ ነው አሁን ደግሞ የሚያሳርፍ መስክ ነው አሁን ደግሞ ጥላ ነው አሁን ደግሞ ማረፍ ነው አሁን ደግሞ ወደ ቤት መሰብሰብ ነው ፍላጎታቸውን ያውቃል ምንድነው የሚያስፈልገው ለወጣቱ ምንድነው የሚያስፈልገው ለመሪዎች ምንድነው የሚያስፈልገው ለካህናት እረኞች ፍላጎትን ማወቅ አለባቸው? ይሄንን አስተምሩን ይህንን መግቡን እስኪባል መጠበቅ የለባቸው የእግዚአብሔር ግብዣ ሰፊ ነው በምክር አገልግሎቱ በዝማሬው በጸሎቱ በስብከቱ በትምህርቱ ብዙ ነው ገበታው በትንቢቱ በሐዋርያዊ ተደኮ ገበታው ብዙ ነው የህዝቡን ፍላጎት ማወቅ ያስፈልጋል አራተኛ የበላያለው እረኛ ባለቤት የሚባል የበላያለው በጎቹን ቆጥሮ ያስረከበው ቆጥሮ የሚረከበው ያለው አገልጋዮችም ጳጳሳትም አባቶችም የበላይ መንፈስ ቅዱስ አለባቸው የበላይ የሌለው የበላይ እግዚአብሔር ብቻ ነው አባት የሌለው አባት እግዚአብሔር አብ ነው ትላለች ቤተ ክርስቲያን ሁሉም አባት ያስፈልገዋል ሁሉም መንፈሳዊ እረኛ ያስፈልገዋል በግ ከሆነ ተኩላ ያስፈልገው የበላይ ያለው መሪዎቻችን የበላይ እንዳላቸው ቢያስቡ ትልቅ ነገር ነው ከራስ በላይ ንፋስ ሳይሆን ከራስ በላይ እግዚአብሔር ማለት ከቻለኝ ለምን ሰራው ነገር ጠንቃቃ እንሆናለን እነኚ አይሁዳውያንም ሌሎቹም ጥንታውያን እምነቶች እዚሽ ጋር አናታቸው ለሚያስቀምጧት ኮፍያ አለች አለች ጣል የምትደረገዋ ከበላይ እግዚአብሔር አስብ ማለት ነው ትርጉሙ ከበላይ እግዚአብሔር አለ አምስተኛ ከመንጋው ይጠቀማል እረኛ ከመንጋው ይጠቀማል የመንጋውን ወተት ይጠጣል በጎቹ ከሚወልዱት ደግሞ ለሱ በስሙ ይሰጠዋል። አገልጋዮች ከህዝቡ መጠቀም አለባቸው ከህዝቡ መብላት አለባቸው ከህዝቡ መጠጣት አለባቸው ከህዝቡ መልበስ አለባቸው ይሄ የመጽሐፍ መብታቸው ነው ግን እጪ እግዚአብሔርን ማልበስ ማስጌጥ መመገብ ይገባል በግሪክ ቤተክርስቲያን አሜሪካን ሀገር ላይ ያለ የግሪክ ኦርቶዶክስ አማኝ አንድ ካህን ከሀገር ቤት ይላክልን ብሎ ሲጠይቅ ያንን ካህን ከነ ቤተሰቡ ከነ ልጆቹ ትምህርት ቤት ወጪ እንደሚሸፍን ምእመኑ ማረጋገጥ አለበት መጀመሪያ የኛ አገልጋዮች በውጭ ሀገር ሄደው የሰው ሀገር ላይ እየሰሩ ነው እንደገና የሚያገለግሉት ጠርቶ ማስራብ አለ እንዴ ወገኖች ነውር ነው ምክንያቱም እኛ ስራት አናወጣማ ድቃቂ ሳንቲም ነው የምንጥለው እግዚአብሔርን መንግስት እንዳይላወስ በጀቱን አንቀን ይዘናል ግብሩን አንቀን ይዘናል በእንግሊዝ ሀገር ግብር የከለከለ ሰው ግብር ያስቀረ በሞት ይቀጣ ነበረ ምክንያቱም የገደለው ሀገርን ነው ተብሎ አስራት በኩራትን ለቤተ ክርስቲያን ለአገልግሎት አለመስጠት ወገኖች የእግዚአብሔርን መንግስት ለመግደል መነሳት ነው በዛ የሚድነፍ በህይወታችሁ ውስጥ በአስራት በኩራት በኩል ከእግዚአብሔር ጋር ቁማር ከመጫወት ይሰውራችሁ በጣም ከባድ ነገር ነው አማኝ እንደ ኦሪቱ መስጠት የለበትም መጨመር ነው ያለበት ከአስራአንድ ኩ የኦሪቱ ነው ወገኖቼ እኛ ህይወቱን የሰጠን ክርስቶስ ከነአንን አይደለም ከነአንን የሰጣቸው አስራት ካወጡ ህይወቱን የሰጠንኛ የበለጠ መስጠት አለብን ስለ መስጣት ብቻ አለ ለመስጠት መስራት አለብን ያ ሳይሆን ካህን መውቀስ አትችሉ ያ ሳይሆን አገልጋይ መውቀስ አይቻልም ሁሉም ግዳጁን መወጣት አለበት ይህን የሚሰሙ ሁሉ ይስተካከላሉ ይታረማሉ ብለን እናስባለን ምክንያቱም ዘመን እየመሸነ ያለው በሚያልፍ ዘመን የማያልፍ ስራ ሰርቶ ለማለፍ ቶሎ ስድስተኛ ከጠላት ይጋጠማል ምንላል ምን ይላል ይጋጠማል ከአንበሳው ከድቡ ጋር ይተናነቃል ዛሬ منافقانو ዛሬ ካዲያኑ ምመን አይሳደቡ ማይታችሁ ከሆነ ቄሱን ጳጳሱን ሰባኪውንም የሚያዋርዱት ሰባኪው ጳጳሱ ካህኑ የተጠላው ስለ መንጋው ነው እነሱን በማዋረድ መንጋውን ለመንጠቅ ነው ኢየሱስ ክርስቶስ በጳጳሳት አይለካም። ጳጳሳት አገልጋዮች ግን በክርስቶስ ይለካሉ ወደ ቤተክርስቲያን ያመጣን የክርስቶስ ውበት ነው እንጂ የአገልጋዮች ከፍታና ዝቅታ ሊያናውጠን አይገባም ከማንም አገልጋይ ጋር ያለን ግንኙነት ከአገልግሎቱ እንጂ ከህይወቱ መሆን የለበትም ህይወቱ ለእግዚአብሔር ነው እሱ ይጠይቀው እግዚአብሔር ይርዳን ሰባተኛ ይመራል ሎቶኖ ሊድላችሁ ዛሬ መጨረስ ደስ ይለኛል ይመራል ከፊት እየቀደመ ነው የሚመራው በእስራኤል ሀገር እረኛ ከፊት ይሄዳል በጎች ይከተላሉ ነው ባይና ዜማ ነው የሚያዜመው ድምፁን እየሰሙ በጎቼ ድምፅን እየሰሙ የሚለው ቃል ድምፁን እያዜመላቸው በጡም ዜማ ይከተሉታል እኛ አገር ደግሞ መንጋ ያለው ከፊት ነው እረኛው ከኋላ ነው ችግሩ ሄ ነው ሁሉ መንጋው እየቀደመ እረኛ እየተከተለ ችግሮች ይፈጠራሉ መምራት ያስፈልጋል ስምንተኛ ይሸከማል የደከመውን የታመመውን የዘገየውን ይሸከማል እረኛ አባቶች መሸከም አለባቸው ቃል እግዚአብሔር የማይገባውን ካለ መሸከም አለባቸው በመንፈሳዊ ጤንነት የተጎዳ ካለ መሸከም አለባቸው ቤተ ክርስቲያን ተሸካሚናት እንጂ ገፍትራ የምትጥል አይደለችም ክርስቶስ አባቶችን የሾመው በር ከፍተው ምእመን እንዲቀበሉ እንጂ በር ከፍተው እንዲያስወጡ አይደለም ውግዘት የሚባለውም ነገር የተወገዘውን ሰው በፍቅር ቀጥቶ ለመመለስ እንጂ ለአውሬ ለመዳረግ አይደለም የደሙ ዋጋ እኮ ያለበት ነው እያንዳንዱ ምእመን ዘጠነኛ ደካማውና ብርቱን ያስተባብራል አንዱ በግ ፈጣን ነው አንዱ ወደኋላ ይቀራል እረኛው ሁለቱን በረኝነቱ ያስተካክላቸዋል ባለጠጋውን ደሃውን ንቁውን ፈዛዛውን ማስተባበር አለብን ሁሉም የኛ ዕዳ ነው አስረኛ ያክማል እረኛ ሐኪም ነው ስብራት ሲጠግን ቁስል ሲፈውስ የተለየ ነው ማከም ያስፈልጋል ስሜቱ የተጎዳበት ብዙ ህዝብ አለ ስሜታቸው ተጎርተው አባቶችን የተቀየሙ ግለሰቦች ህዝቦች ካሉ በደስታ ይቅርታ መጠየቅ ይገባል ከእናንተ የምንጠብቀው ብዙ ነው ብለው ማክበራቸው ነው እንዴት ተቀየሙን አይባልም ስላከበሩን ይቅርታ መጠየቅ ይገባል ያክማል አስራ አንደኛ ያፈቅራል እረኛ ያፈቅራል በጎቹን ይወዳል አዎ አባቶች መምህራን ደቀ መዛሙርትን መውደድ አለባቸው ማፍቀር አለባቸው ስራ አይደለም ይሄ ጸጋ ነው ክህነት ሙያ አይደለም ጥሪ ነው ጥሪ ነው እኔ መንጋውን እንድጠብቅ እግዚአብሔር ጠርቶኛል ብሎ ማመን አለበት ይሄ ብቻ አይደለም ያዜማል እረኛ ያዜማል በጥዑም ዜማ በጥዑም ስብከት ምእመናንን ገንዘብ ማድረግ አለበት አስራ ሶስተኛ ይተነብያል እረኛ ምን አለ ይባላል በሀገራችን እረኞች ይተነብያሉ ይተነብያሉ የሚተነብዩ ከሆነ የመንፈስ ቅዱስ ብርሃን አላቸው የሚተነብዩ ከሆነ ሊቅ ናቸው መምህር ካለ ወልድ የወሎ በሞቱ ጊዜ የወንድማቸው ልጅነች መሰለኝ እንዲህ ብላ ሟሸች ይባላል አፈር መልሱ እንጂ ድንጋይ ለምናችሁ የቀለም ቀንድ ነው ተሰብሩታላችሁ ብላ ለቀሰች እረኛ ጳጳስ የቤተ ክርስቲያን መምህር የቀለም ቀንድ ነው ጃን ላሊበላ ቤዛ ሁሉ ላይ ተገኝተው ደስ አላቸው መምህሩን ጠጋሉና ዞራሉና ወደ ላሊበላው መምህር ወደ መምህር አባፈንታ ደስ ብሎን እኛም እኮ አሸበሸብ ናሉ ጃን ሆይ መምህሩ ምናሉ አሉ ግርማዊ ሆይ ይሄ ምን ይገርማል የአባቶ የንጉሥ ዳዊት ስራ አይደለም ሞ ያሏቸው ዳዊት ለእግዚአብሔር ምን አለ አሸበሸበ ሰለሞናዊ ዘርኖት ነው ነገሩ ስለዚህ የቤተሰብ ስራ ነው የሰሩት በእውነት ካህን ሊቅ ነው እንዲህ ያለው ቅኔና ጥበብ በማለቁ ነው ሰይፍና ጎራዴ ዛሬ ስራ የበዛባቸው ቅኔ ጠብ ይቀንሳል ወገኖቼ እውቀት ሲያንስ ግን መተራረድ መጠፋፋት ይበዛል እንዲህ ብሎኛል ልግደሉ አይባልም ድሮ ምን መልስ ልስጠው ነው የሚዘጋጀው ሀሳብ በሀሳብ ነው የሚሸነፈው ይሄ ብቻ አደለም አራተኛ መከራን ይቋቋማል እረኛ መከራን ይቋቋማል አንድ የእረኛ ግጥም አለ ውሃ ወርዶ ወርዶ መቆሚያው አባይ እናት ወልዳ ወልዳ ለሰው አገልጋይ ውሃው ቢዶሉት አይሟሟም ኩበት አይመሰገንም የድሃ ጉልበት ይላል በእውነት የእግዚአብሔር አገልጋይ እኳ አይመሰገንም ለሊት እንደውልበታለን አይመሰገንም ሰው ሙቷልና ውጡ ተብሎ ተንኳክቶ ይወሰዳል አይመሰገንም ቀኑን በጸሎት ይውላል በማስተማር ይተጋል አይመሰገንም የድሃ ጉልበት አይመሰገንም ይሄ ብቻ አይደለም አሁንም 17ኛ 16 ነው 15 ጸጥታን ይወዳል ጽሞናን ይወድ እረኛ ባህሪ ይሄ ነው እግዚአብሔር አገልጋዮች ጸጥ ማለት አለባቸው ሰምተው እንዲናገሩ 16 ከአለም የወጣ ነው መናኝ ነው እረኛ ከአለም ምንም የለውም እግዚአብሔር አገልጋይም መናኝ መሆን ይገባዋል ከዓለም የወጣ ነው ስንል ልብሱ መቆሸሽ አለበት እያልን አይደለም ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አለምንህም ብሏል ከጂኦግራፊው አይደለም የምንወጣው አለም ከልባችን ትወጣለች አስራ ንቀትን የናቀ ነው ንቀትን የናቀ ነው የደብተራ መንፈስ ይወጋ የሚባል ጸሎት እየሰማ ነው አይደለ ምንድነው የደብተራ መንፈስ ወገኖቼ ደብተራኮ እኮ ማለት ትልቅ ማዕረግ ነው ጥሬ ትርጉሙን ስናየው ድንኳን ማለት ነው ደብተራ ካህናት ማለት የድንኳን አገልጋዮች ማለት ነው ስሙ የመጣው ከሌዋውያን ነው ያንን ተቀብለን የቤተ ክርስቲያን የዜማ የመጻሕፍት የቅኔ ሊቃውንት ደብተራ ተብሎ ይጠራሉ መጽሐፍ ቅዱስን በዜማ በቅኔ የሚወርዱት ማንበብ የማይችሉ መጽሐፍ ቅዱስን አስተካክለው የደብተራ መንፈስ ይላሉ እዚያ ፈዋሽነን የሚሉ እዚያ አጥማቂነን የሚሉ የደብተራ መንፈስ ውጣ እኮ እየተባለን ያለው ቤተ ክርስቲያን እንዴት ነው አገልጋዮች እንዴት በገዛ አደባባዮቸው የሚወገዙት ደብተራ ማለት እኮ ደብተር ማለት ነው መጽሐፊያ የእውቀት ማሳረፊያ የተጻፈበትን እውቀት አትሞ ለዘመናት ይዞ የሚኖር ሊቅ ማለት እኮ ነው እናቶቻችን አልተማሮ የምንላቸው አየሽወ የደብተራ ቅኔ ሲመራ እያሉ እኮ ይዘፍናሉ ተማርን የሚለው ትውልድ ግን የደብተራ መንፈስ እያለ ሲጮ ይውላል በጣም ያሳዝናል እግዚአብሔር አገልጋዮች የቤተ ክርስቲያን ሊቃውንት በገዛ አደባባያቸው እንፈውሳለን በሚሉ ሰዎች ሲሰደው ነው የሚሉት የአጋንንት ቤተ ተብለው ካልተማረን ወገኖቼ ምስጋናው ራሱ ስድብ ነው የሚመስለን እረኛ ማለት አሁን ስድብ ነው የሚመስለን ካላወቅን መንጋ ማለት ስድብ ነው የሚመስለን ካላወቅን እውቀት ወገኖች ሁሉን ያከብራል ያልተማረ ሁሉን ያረክስ ነው የተማረ ሁሉን ይቀድስ ደብተራ ማለት አገልጋይ መዘምር በውቀቱ ከፍ ያለ ማለት ነው ቅኔ ዜማ ሰዓታት የሚያቅ ማለት ነው እሺ ስንተኛ ላይ ያለ ነው አስራ ሰባተኛ ንቀትን የናቀ ነው 18ኛ ትጋ ሌሊት አለው እረኛ በሌሊት ትጉ ነው የእግዚአብሔር አገልጋይም በሌሊት ይተጋል የሌሊት ጸሎት የሌሊት ማህሌት ዋጋ አለው ለምን የእንቅልፍ መስዋዕትነት ስለሚከፈልበት መስዋዕትነት የምንከፍልበት ጸሎት ያርጋል እግዚአብሔር መስዋዕት ይወዳል 19ኛ እርሱ በርሱ ይፈላለጋል እረኛ ከረኛ ጋር ይውላል መንጋቸውን በህብረት ለአደሩ የጌታ ልደት ተገለጸላቸው እረኞች እርስ በርሳቸው ህብረት ሊኖራቸው ይገባል ዛሬ እረኛው መንጋ ግንኙነት አለው እርስ በርሱ ግን አይዋደድም። ሀያኛ አያኮርፍም እረኛ ቢያኮርፍ እኮ ነው የሚባል ነገር አለ አይደለም ምን ቁርሱ ራት ይሆናል ነው የሚባለው ወይ ደግሞ እራቱ ቁርስ ይሆናል አያኮርፍም በጌታ ደስ መሰኘት አለበት ሀያ አንደኛ ይሰደዳል ሀገር ከሀገር የሚሰደዱ እረኞች አሉ መንጋቸውን ይዘው እረኛ እግዚአብሔር በሚገዛበት ሁሉ አገሩ ነው የእግዚአብሔር መንጋ ባለበት ሁሉ አገሬ ብሎ ይኖራል ብዙ አገልጋይ እንደዚህ ወጥቶ የሚኖር ነው በትውልድ ቦታው የሚኖር አይደለም ሀያ ሁለተኛ ለምለም ሳር ለረሃብ ለጥማት ደግሞ ጥሩ ውሃ ይለያል ሳር ሁሉ ምግብ አይደለም ገዳይም ይለያል ጥሩ ውሃንም ያልተመረዘ ውሃን ይለያል 23ኛ ያሳርፋል ህዝቡን ማሳረፍ ያስፈልጋል ወገኖቼ የተጨነቀ ህዝብ ነው የታወቀ ህዝብ ነው ኑሮ ወዮልህ የሚለውን ህዝብ በቤተ ክርስቲያን ወዮልህ እያል ማባረር የለብንም አንድ ሰው ወደ ቤተ ክርስቲያን እየሄድ ኝ እንደው እስላሴ በር እንደ ልሳለም አንድ እንደ ባህታዊ ያለ ቆሞ ይሞታል ወይ ያልክ ተዘ ድብን ነው የምትለው ሲለኝ አለ ያደርኩት አለ በሩጫ ተመለስኩኝ አለ ያደረውን አዘምረን መመለስ አለብን ወገኖቼ ቤተክርስቲያን የወይዮታ መድረክ አይደለችም። መጽሐፍ እና መተርጎም አለበት አለበት 24 ይቀጣል ይቀጣል አንዱ አንዱ ሲያጠቃ ይቀጣል ሲባዝን ከረኝነት መስመር ሲወጥ ይቀጣል አገልጋዮች መቅጣት አለባቸው ምዕመናንም ይህን አክብሮ መቀበል አለባቸው ሀያ አምስተኛ በየምሽቱ መንጋውን ይቆጥራል ልባርጉ ይቆጥራል ማን እንደጎደለ መመኑን ማወቅ አለብን በቁጥር መመዝገብ አለብን ይህን ያህል ሚሊዮን ህዝብ አለን መዝገብ አለው ይታወቃል ወገኖቼ ያሳዝናል በእውነት መንፈሳዊ በዓሎቻችንን ሳይቀር በዩኔስኮ የተመዘገቡ ናቸው ብለን ክብሩን ዩኔስኮ ላይ አስቀምጠነዋል። የመንፈሳዊ በዓላት ክብራቸው ያለው እግዚአብሔር ጋር ነው በሚታሰቡበት በዓል ልክ ዝክር ልክ ነው ያሉት እንጂ አለማወቀ አላወቀ ይሄ የቤተ ክርስቲያን ጉዳይ አይደለም ከፈለገ ይመዝገብ ለቱሪስት መስህብ አይደለም በዓላት የሚከበሩት ለአምልኮት ነው ወገኖች ለአምልኮት ነው ፖለቲካ ማራመጃ መሆን የለባቸው ቤተ ክርስቲያን አምልኮቷን መጠበቅ አለባት አለም ከአምልኮ ውጭ ያለውን እንደ ትርኢት መቀበል ይፈልጋል አምልኮን ነው የማይፈልገው ስድስተኛ ስም ያወጣል በጎቹ ላሞቹን ስም ይሰይማል በእውነት የእግዚአብሔር አገልጋዮችም ስም ያወጣሉ ስም ይሰይማሉ ብዙ የክርስትና ስም አለ አይደለ መንፈሳዊ አባቶች ያወጡልን ስም አለ ይሄ የእረኛ ጠባይ ነው 27 ሰባተኛ እሩሩህ ነው እረኞች ማዘን አለባቸው 28ተኛ በሙቀት ሰዓት ወደ ደጋ ይዞ ይወጣል በአየር ንብረቱ ሳይቀር እንዳይጎዱበት ያደርጋል 29 ነኛ ከቤተሰብ ተለይቶ ሊሰነብት ይችላል እረኛ ለወራት የዮሴፍ ወንድሞች ከአባታቸው ተለይተው ግምፃቸው ሁሉ ጠፍቶ ነበር ወንድማቸው ዮሴፍ ሊፈልጋቸው ሄደው ዋርጣሉት ከቤተሰብ ተለይቶ የአገልጋይ ሚስት የሆኑ ሰዎች ይሄንን አውቀው መግባት አለባቸው ማታ ቤት ለአገልጋዩ የተጨነቀች ሴት ልትደውል ትችላለች ይህንን አምና ማትገባ ከሆነ አገልጋይ አለማግባት ጥሩ ነው አገልጋዩ ሄዶ ሊሰነብት ይችላል የእግዚአብሔር ስራ አለበት ይህንን ማክበር አለባት የጴጥሮስ ሚስት ምን መታ በመከረች ዛሬ ወገኖች እሰርግ ላይ አግዛለሁ ይላሉ ብዙ ሴቶች ከጎቡ በኋላ ሳማ ይሆናሉ የዛን ቀን በሙቀት ነው አገልግሎት አግዛለሁ እኔም የእግዚአር አግዝ ስራ አብሬ ሰራለሁ ከተገባ በኋላ ሌላ ነው ወገኖች እግዚአብሔር በስራው ፊት የሚቆመውን አይወድም ያስወግዳል ወገኖቼ ትልቅ መቅሰፍት ለቤተሰባችን ልናመጣ እንችላለን የእግዚአብሔር አይታገትም ነውር ነው አይታገትም ነውር ነው በተለያየ በኑሮም በምንም በልጅም አይታገትም ሰማያዊ ስራ ያለበት ነው በጣም መጠንቀቅ ያስፈልጋል መጠንቀቅ ያስፈልጋል ብዙዎች ህይወታቸው በእግዚአብሔር ቅጠብ ውስጥ አልፏል እግዚአብሔር ቤት የሚያፈርስ ነው አለ የሚለው የእኛ ቤት ቢፈርስ ይሻላል ወገኖች የእግዚአብሔር ቤት ከሚፈርስ ስለዚህ አገልጋይ የትዳር ጓደኞች ማሰብ አለባቸው ይህንን አምነው መግባት አለባቸው የመስቀል አጋሮች ናቸው ሰላሳ የአውሬው ድምፅ ሲመጣ ድምፁን ያሰማል የአውሬ ድምፅ ሲሰማ መንጋው ይጨነቃል ይታወካል ወዴት ሊሄድ ይላል በዚህ ጊዜ በድምፁ ያረጋጋቸዋል መናፍቃን ሲነሱ ከሃዲያን ሲነሱ አላውያን ነገስታት ተነስተው በቤተ ክርስቲያን ላይ ሲፎክሩ አባቶች ድምፅ ማሰማት አለባቸው እንደሌሉ እንዴት ጸጥ ይባላል ህዝብ እየረገፈ እንዴት ጸጥ ይባላል ያጠመቅ ነው ያቆረብ ነው ምእመን እየወደቀ እንዴት ዝም ይባላል ድምፅን ማሰማት ይገባል ወገኖቼ ብትደፍሩ በህይወት ትኖራላችሁ ፈሪ ነው ሲሞት የምናየው ምክንያቱም በእምነት ከጀገነው ጀርባ የሚጠብቅ እግዚአብሔር አለ ምን እንማራለን እንቀጥል ግዜ የለም በእውነት ዘመን ሰልጥኗል ብዙ ነገሮች ተለዋውጠዋል ዛሬም አገልጋዮች በብዙ ችግር በብዙ ረሃብ ነው የሚኖሩት እኔ አስተማሩኝ ትልቅ ሊቅ ነበሩ ትልቅ መነቁሴ ነበሩ ደሞዛቸው አባ ዘጠኝ ብር ነበር ያብሬ በነበሩ ጊዜ ያችን ደግሞ ባገኙ ጊዜ ያችኑ ደግ ሰው ለተራበው ሁሉ ያበላሉ ወር ሙሉ በረሃብ እንከርም ነበረ። እንደዚህ ዋጋ የተከፈለለት አገልግሎት ነው እንዲህ ዋጋ የተከፈለላት ቤተ ክርስቲያን ነች ከብዙ ጥጋብ አገልጋዮች አላገኙ ብዙ ዘመን በረሃብና በሰቆቃ ነው የሚኖሩ ጥቂቶችን በማየት የብዙዎቹ መልክ እንዲህ እንዳይመስልን አንድረኛ የገጠመውን እሱን ልበልላችሁ ለነኝ ችግረኛ አባቶችና አገልጋዮች በየገዳማቱ በየአድባራቱ በየትምህርት ቤቱ ብርድና ፀሐይ የተፈራረቀባቸው ተማሪ አልበትንም ብለው የሚኖሩ ረሃብተኞች ብዙ እረኞች አሉ የሰው ቤት እንጀራ ምን ቢጋገር ብዙ ሳይርብ አይገኝም ሳይቅበዘበዙ በዘበዙ እረኛ። በእውነት ምእመኑ ራሱ አጥፎ መሄድ አልነበረበትም እንዴ ለምን ነው እንዴ ካህን ማግኘት የነበረበት ወገኖች ሲወልዱ የሚያጠምቀው ሲያገቡ የሚያፈራርመው ሲሞቱ የሚሸኘው በአማረ ቤት እኮ ሰው አይቀበርም ቤተ ክርስቲያን የሚቀበሩ ካህኑ ሬሳ ላይ ተኝቶ እየጸለየ ነው የሚኖረው የሬሳችን አፍቃሪ ልጆቻችን እንኳ አደሉ የትዳር ጓዶቻችን እኮ አይደሉም ወገኖቼ ካህኑ ነው ያ ቅብአ ሜሮን ያረፈበት አካል የቤተክርስቲያን ንብረት ነው ውጭ መቀበር የለበትም እኮ ነው ሞተን እንኳ የማይረሱን አባቶች የሚጸልዩልን ለምንድ የሚናቁት ከሞላንጀራ ነው የሚራቡት ወገኖቼ የኢትዮጵያ ካህናት እንደ ውሻ በሆድ ደሞዝ ነው ይኖሩት ቁራሽ እየተጣለላቸው ቤትም አለም ይሄ የለም ቤትም አለም ብዙ ባየናቸው ሀገሮች ሁሉ ፍጹም የለም ቤትም አለም አገልጋይ ክብር አለው እዚህ ጎረቤት ኬንያ እዚህ ደቡብ አፍሪካ በትሄዱ አንድ ፓስተር የትራፊክ መብራት ጥሶ ቢሄድ አይጠየቅም ነፍስ ለማዳን ነው የሚሄደው ተብሎ ይታሰባል እኛ ከአምቡላንስ እናንሳለን ወገኖቼ የሚያሳዝነው እላይ ያለው ባለስልጣን እኮ የቤተ ክርስቲያን ልጅ ነኝ የሚል ነው እኔ በእውነት አንዳንዶቹም ከሀዲ ናቸው ሲሞቱ ክርስትና ስሙ ይገኝላቸዋል መሪዎቻችን ሲፈቱ ሰማለን በቁማቸው ቤተክርስቲያን አላከበሩም እኛ ሃይማኖቱን ካላከበር ነው ማንም ያከብረው በክብሩ በዋጋው በተከፈለለት ዋጋ ልንይዘው ይገባል እግዚአብሔር ያግዘን ምን እንማራለን ውድ ዋጋ የተከፈለለት መንጋ ነው ክቡር የእግዚአብሔር ህዝብ ነው ስለዚህ ልንንከባከበው ይገባል ሁለተኛ የእግዚአብሔር ገንዘብ ነው ምእመናን የእግዚአብሔር ገንዘብ ናቸው አስራት በኩራታቸውን ያምጡ ግን ገሌ ሰጠ ገሌ ያልሰጠ እዚህ ውስጥ መግባት የለብንም የእግዚአብሔር ገንዘቦችን ብቻ ነው የምናገለግለው ሶስተኛ ጸጋ የመንፈስ ቅዱስ ነው ስለ ካለን ማገልገል ነው ከሌለን ጸጋችንን መፈለግ ነው ለጸጋችን ስንሰየም ጸጋ ያላቸው እናሰድዳለን ጸጋ የመንፈስ ቅዱስ ነው አራተኛ ሹመት የእግዚአብሔርን መንጋ መጠበቅ ነው የአባቶች የአገልጋዮች ድርሻ ሙዳይ ምጽዋት መጠበቅ አይደለም ቼክ መቀበል አይደለም ነፍስ መቀበል ነው ዛሬ ቤተ ክርስቲያን በሚሊዮን ገቢ እንሰማለን በሚሊዮን ህዝብ ደግሞ እየወጣ ነው ያለው ገንዘብ አትርፈን ነፍስ አተን ትልቅ ይሳራ ነው ይሄ መቼኑ የሚቆጨን ከሳር ክዳን ቤት ላይ አንድ ቢመዘዝ አያፈስም ቤቱ አንድ ብቻ ነው የተመዘዘው ሰባት ሚሊዮን አንድ ነው እንዴ ሀያ ሚሊዮን አንድ ነው እንዴ የተመዘዘው ወገኖቼ አንዱ ሳይቆጭም ወይ አንዱን ፍለጋ እኮ ክርስቶስ የመጣው ይሄ የአማኝ አመክኒው አይደለም የሰይጣን አመክኔው ነው አምስተኛ ለመንጋውም ለራስም መጠንቀቅ ይገባል አባቶችም አገልጋዮችም ለራሳችን መጠንቀቅ አለብን ለመንጋው መጠንቀቅ አለብን ልውል እግዚአብሔር ቤተ ክርስቲያንን የወንጌል ድምፅን በምድር ላይ ያጽናለን አቤቱ አምላካችን ሆይ እናመሰግንሃለን በእነዚህ ሳምንታት ስለሰጠህን ምክር ሁሉ ስለ በጎ በረከት በሰማይ በምድር ክበር ተመስገን የሰማነውን ቃል በልቡናችን አሳድርብን ለቤተ ክርስቲያን አገልጋዮች ሁሉ ኃይልን ጽንዓትን በረከትን ሰጥተ ያመልጡ ዘንድ ያስመልጡ ዘንድ ለትውልድ ብርሃን እንዲሆኑ በጨለማ ለሚኖግደው ሁሉ ደግሞ ታዳጊ እንዲሆኑ እንማጸናለን ጌታ ሆይ ቤተ ክርስቲያንን በወንጌል ኃይል ዛሬም እንድትሞላት እንድታስታጥቃት ያላመነውን ወደ እምነት እንድታመጣ ያመነውን እንድታጸና አቤቱ አቅም እንድትሆናት መላውን አፍሪካውን መላውን አለምን ሁሉ ደግሞ በወንጌል ትደርስ ዘንድ አቅም እንድትሆናት እንጸልያለን እኛንም በሰጠህን ጸጋና ክብር አጽናን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትሮም ለዘል አሜን